ሰላም ውድ ኢትዮጵያውያን እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት ኢሜጅ ጀነሬተር ኤአይ ነው ማለት ነው። ማንኛውም ሰው በጉግል አካውንት ብቻ ተመዝግቦ መጠቀም የሚችለውን ኤአይ ይዤላችሁ መጥቻለሁ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ። ይህ ቪዲዮ ከተመቻችሁም ላይክ ማድረጋችሁን እንዳትረሱ። አስተያየት ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ይህን ቪዲዮ እስከ መጨረሻው ተከታትላችሁ እንዴት አድርጋችሁ ጀነሬት ማድረግ እንደምትችሉ ታያላችሁ ማለት ነው። ይህ የተለያዩ ሞዴሎች አሉት። እንደምታዩት ድሪፕ ሼፐር V7 3D አኒሜሽን ስታይል አለው። አብስትራክት ሪያሊስቲክ ሞዴልም አለው ማለት ነው። የተለያዩ ሞዴሎች አሉት። በጣም ብዙ የሆኑ ሞዴሎች ናቸው። ይህንን በነፃ ነው መጠቀም የምትችሉት። በቀን በጣም ብዙ እስከ 150 ኢሜጅ በነፃ ጀነሬት ማድረግ ትችላላችሁ ማለት ነው። ይህ ኢሜጅ ጀነሬተር ኤአይ እጅግ በጣም አሪፍ ኤአይ ነው። ይሄው እንደምታዩቸው የተለያዩ ሞዴሎች አሉት። እናንተ በፈለጋችሁት ሞዴል ፕሮምፕታችሁን አስገብታችሁ የፈለጋችሁትን ኢሜጅ ጀነሬት ማድረግ ትችላላችሁ ማለት ነው። እነዚህን ኢሜጆች ጀነሬት አድርጋችሁ ሎጎም ሳይቀር መስራት ትችላላችሁ በዚህ ኤአይ ማለት ነው። ይሄው እንደምታዩት ለማስታወቂያ የሚሆኑ እስኪ የሚገርም ኢሜጅ ነው ጀነሬት ማድረግ የምትችሉት ማለት ነው። እናንተ ይሄንን ኢሜጅ ጀነሬት አድርጋችሁ ወል አርትም ጀነሬት ማድረግ ትችላላችሁ። የፈለጋችሁትን አይነት ኢሜጅ ጀነሬት ማድረግ ትችላላችሁ። ታያችሁ እንደምታዩት እጅግ በጣም ገራሚ የሆኑ ኢሜጆችን ጀነሬት ማድረግ ትችላላችሁ። ኢቲ ላይ መሸጥ ትችላላችሁ ማለት እና የተለያዩ ዲዛይኖችንም ጀነሬት ማድረግ ትችላላችሁ። ቲሸርት ዲዛይን፣ ማካፕ ዲዛይን፣ የፈለጋችሁትን አይነት ዲዛይን ተምኔልም ለመስራት እጅግ በጣም ገራሚ የሆነ አፕሊኬሽን ኤአይ ነው። ይሄንን ኤአይ እንድትጠቀሙ መከራለሁ። እኔ አሁን እዚህ ጋር ገብቼ ሌሎች ሰዎች ጀነሬት ያደርጉትን ኢሜጅ እያየው ነው ማለት ነው። ይሄንን ኢሜጅ ሚክስ ማድረግ ትችላላችሁ። ይሄው እንደምታዩት ይሄ ምን አይነት ፕሮምፕት ተጠቅመው ጀነሬት እንዳደረጉት ኔጌቲቭ እና መጀመሪያ ፕሮምፕቱን እና ኔጌቲቭ ፕሮምፕቱን ያሳየናል። በምን ሞዴል ነው ጀነሬት ያደረጉት የሚለውን ራሱ ያሳየናል ማለት ነው። እዚህ ጋር ሙሉ ዲቴሉን ነው የሚያሳየን የዚህን ኢሜጅ። ይሄንን ኢሜጅ እናንተ ሪሚክስ ማድረግ ትችላላችሁ ማለት ነው። ይሄንን ፕሮምፕቱንም ኮፒ አድርጋችሁ እናንተ ለራሳችሁ መጠቀም ትችላላችሁ። ሌላ ኢሜጅ ጀነሬት ያደርግላችኋል ማለት ነው። ኢሜጅ ቱ ኢሜጅም ጀነሬት ማድረግ ትችላላችሁ። ይሄንን ኢሜጅ ወደ ሌላ ኢሜጅ ጨምራችሁበት ማለት ነው። ይሄው እንደምታዩት ዴሊብሬት 1.1 ነው ሞዴሉ ማለት ነው። ይሄንን ኢሜጅ ጀነሬት ያደረገበት ሞዴል ማለት ነው። ይሄንን አሁን እኔ ሪሚክስ እያደረኩት ነው። እስኪ ሪሚክስ ሳደርገው ምን አይነት ኢሜጅ እንደሚሰጠኝ ማሳያችሁ ይሆናል ማለት ነው። ይሄው እዚህ ጋር አሁን እኔ አንድ ቃል ነው የምቀይረው። ዴኒሹስኪ ይላል እዚህ ጋር እኔ አሁን እቺን ቃል ብቻ ቀይሬ እንዴት እስኪ ምን አይነት ኢሜጅ እንደሚሰጠኝ ጀነሬት ይያዋለሁ። እዚህ ጋር እናንተ እነዚህን ፕሮምፕት ማጂኩን ማብራት እና ፐብሊክ ኢሜጁን ማብራት ትችላላችሁ። የበለጠ ሪያሊስቲክ የሆነ አሪፍ የሆነ ኢሜጅ እንዲሰጣችሁ ማለት ነው። እስኪ እኔ ሎድ እያደረገ ነው። እንደምታዩት በፍጥነት ነው ጀነሬት የሚያደርገው። እስኪ ምን አይነት ኢሜጅ እንደሰጠን የምናይ ይሆናል። ፕሊዝ ጋይዝ ይሄን ቻናል ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ይሄው እንደምታዩት እዚህ ጋር ነው የሰጠኝ የሆነ ሪል የሆነ ኢሜጅ አይመስልም፣ ግን ጥድት ያለ ኢሜጅ ነው። እንዴት እንደምታዩት በጣም ያምራል። ግን ፕሮምፕት ማጂኩን ሳበራው የተሻለ ኢሜጅ ይሰጠኛል ማለት ነው። ይሄው እንደምታዩት ይሄን በጣም የሚያምር ኢሜጅ ነው፣ ግን ኢሜጁ ሪያሊስቲክ አይደለም ይሄ ኢሜጅ። አሁን እስኪ ይሄን ፕሮምፕት ማጂኩን አብርቼ ስታይሉ ያው ሊዮናርዶ ስታይል ነው ያደረኩት እኔ ማሳያችሁ ይሆናል። ጋይዝ ይሄ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ያው እንደምታዩት ውድ ተመልካቾች አሁን ኔጌቲቭ ፕሮምፕቱን አብርቼ ነው እንደዚህ ጀነሬት ያደረኩት ማለት ነው። አሁን እንደምታዩት ኩል የሆነ ኢሜጅ በጣም የሚያምር ኢሜጅ እስኪዋችሁ እናንተ የፈለጋችሁትን ያክል ኢሜጆችን 4ም 5ም 6ም ኢሜጅ ጀነሬት ማድረግ ትችላላችሁ። እኔ 2 ኢሜጅ ጀነሬት እንዳደረግልኝ ስላዘዝኩት ነው ማለት ነው። ይሄው እንደምታዩት ይሄን የመሰለ ኢሜጅ ሰጥቶኛል ማለት ነው። የሚገርም ኩል የሆነ ኢሜጅ ነው። በጣም ጽድት ያለ ኢሜጅ ነው። ጋይዝ ይሄንን ኤአይ መጠቀም አለባችሁ። ይሄ ኤአይ በቀላሉ ነው መመዝገብ የምትችሉትም ራሱ በጉግል አካውንታችሁ ሬጂስተር አድርጋችሁ ኢሜጆችን ጀነሬት ማድረግ ትችላላችሁ ማለት ነው። በቀላሉ ነው። ፕሮምፕታችሁን ታስገባላችሁ፣ ወዲያውኑ ኢሜጅ በሰከንዶች ውስጥ የፈለጋችሁትን ኢሜጅ ይሰጣችኋል ማለት ነው። የተለያዩ ፊቸሮችም አሉት። ኢሜጅ ቱ ኢሜጅን ጀነሬት ማድረግ ትችላላችሁ። ይሄው እዚህ ጋር እንደምታዩት ኮሚኒቲ ፊድ ውስጥ አሁን ሌሎች ሰዎች ጀነሬት ያደርጓቸው ኢሜጆች ናቸው።
ያቸው እንደምታዩቸው በጣም ጽድት ያሉ ኢሜጆች ናቸው። በተለያዩ ሞዴሎች ናቸው ጀነሬት ያደረጓቸው ሰዎች። ይሄው እንደምታዩቸው እነዚህን ኢሜጆችን ሚክስ ማድረግ ትችላላችሁ፣ ሪሚክስ ማድረግ ትችላላችሁ። እናንተም በዚህ ሞዴል ጀነሬት ማድረግ ትችላላችሁ፣ እናንተ በፈለጋችሁት ሞዴል ማለት ነው። እታች ደግሞ እዚህ ጋር ኮሚኒቲ ፊድ አለ። ይሄም እንደው ኮሚኒቲ ፊድ ሌሎች ሰዎች ናቸው። ፐርሰናል ፊድ አለ። ይሄ እኛ ጀነሬት ያደረግነው ኢሜጅ ነው ማለት ነው። እዚህ ጋር አሁን እኔ ጀነሬት ያደረኳቸው ኢሜጆችን ያሳየኝ ማለት ነው። ያው እንደምታዩት እነዚህ ደግሞ ሞዴሎቹ ናቸው ማለት ነው። የተለያዩ ሞዴሎች አሉት፣ በጣም ብዙ የሆኑ ሞዴሎች ናቸው ማለት ነው። እዚህ ጋር ደግሞ ዩዝ ቱልስ የሚለው ላይ AI ኢሜጅ ጀነሬሽን የሚለውን እሱን ተጭነን ፕሮምፕታችንን ማስገባት ብቻ ነው ከኛ የሚጠበቀው ማለት ነው። እኛ የራሳችንን ኢሜጅ ጀነሬት ለማድረግ ማለት ነው፣ ሪሚክስ ከማድረግ ውጭ የራሳችንን ኢሜጅ ጀነሬት ለማድረግ AI ጀነሬሽን የሚለውን እንመርጣለን። እዚህ ጋር አሁን ይሄ የቀደሙ ፕሮምፕት ነው። ይሄን ፕሮምፕት ተቀይረዋለሁ ማለት ነው። ጋይዝ ይሄ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ለሌሎች ሰዎችም ይጠቅማል ብላችሁ ካሰባችሁ ለሌሎች ሰዎች ሼር ማድረጋችሁንም እንዳትረሱ። ይሄው እንደምታዩት እኔ አሁን ፕሮምፕቱን እየቀየርኩት ነው። ቱ ፍሬንድስ ሲ ዘ ሰንላይት እያልኩት ነው ማለት ነው። እስኪ ምን አይነት ኢሜጅ ጀነሬት እንደሚያደርግልኝ አብረን የምናይ ይሆናል ማለት ነው። የሚገርም ኢሜጅ ጀነሬት እንደሚያደርግልኝ አልጠራጠርም። ዴሊብሬት 1.1 በተሰኘው ሞዴል ነው ጀነሬት እያደረኩ ያለሁት። እስኪ የምናይ ይሆናል ማለት ነው። ይሄንን AI በስልካችሁ መጠቀም ትችላላችሁ። ምንም የሚያሳስብ ነገር የለም። በሰከንዶች ውስጥ ነው ኢሜጅም ጀነሬት የሚያደርግልን ማለት ነው። አሁን ፕሮምፕት ማጂኩን አብርቼዋለሁ። እስኪ ምን አይነት ኢሜጅ እንደሚሰጠን እናያለን ማለት ነው። በጣም ጽድት ያለ ኢሜጅ እንደሚሰጠን አልጠራጠርም። እናንተ ይሄንን ኢሜጅ ጀነሬት አድርጋችሁ ለፈለጋችሁት ለማስታወቂያ ለፈለጋችሁት ነገር መጠቀም ትችላላችሁ ማለት ነው። ቲሸርት ዲዛይን፣ ለተለያዩ ነገሮች ይሄው እንደምታዩት ዋው ኩል የሆነ ኢሜጅ፣ በጣም የሚያምር ኢሜጅ ነው የሰጠኝ ማለት ነው። በዚህ ሞዴል ነው እኔ የጠየቅኩት። ይሄ AI ሊዮናርዶ AI ይባላል። መጠቀማችሁ እንዳትረሱ። ይሄንን ኢሜጅ በቀጥታ ዳውንሎድ ማድረግ ትችላላችሁ፣ አፕስኬል ማድረግ ትችላላችሁ፣ ባክግራውንዱንም ሪሙቭ ማድረግ ትችላላችሁ እዚሁ ሊዮናርዶ AI ላይ እዚሁ ላይ ያላችሁ ማለት ነው። አሁን ደግሞ ማሳያችሁ ቻትጂፒቲን በመጠቀም ደግሞ ፕሮምፕቶችን ጀነሬት ማድረግ ትችላላችሁ ማለት ነው። ቲሸርት ዲዛይኖችን፣ ወል አርት፣ ማካፕ ዲዛይን ፕሮምፕቱን ኢሜጅ ፕሮምፕቱን ቻትጂፒቲ ጀነሬት ያደርግላችኋል ማለት ነው። እናንተ ቻትጂፒቲ ከሌላችሁ ባርድ የሚሰኝ የጉግል AI አለ ማለት ነው። እሱን AI መጠቀም ትችላላችሁ። እሱን AI እንዴት መጠቀም እንደምትችሉ 100 ኮሜንት ይሄን AI እንዴት መጠቀም እንደምንችል አሳየን ብላችሁ 100 ኮሜንት ካገኙ እኔ ይሄን AI እንዴት መጠቀም እንደምትችሉ ባርድን እንዴት መጠቀም እንደምትችሉና እንዴት ፕሮምፕት ጀነሬት ማድረግ እንደምትችሉ ማሳያችሁ ይሆናል ማለት ነው። እኔ አሁን ከቻትጂፒቲ የሆነ ፕሮምፕት ወስጄ ጀነሬት እያደረኩ ነው። እስኪ እናያለን ምን አይነት ኢሜጅ እንደሚሰጠን እናያለን ማለት ነው። ፊቸሪስቲክ ሲቲ ኢሜጅ ነው የጠየኩት። ይሄው እንደምታዩት አሪፍ የሆነ ኢሜጅ ሰጥቶኛል ማለት ነው። ትንሽ ጭጋግ ይበዛል። ይሄንን ፕሮምፕቱን እናንተም ኤዲት በማድረግ ጀነሬት ማድረግ ትችላላችሁ ማለት ነው። ጋይዞች የቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ይህ ቪዲዮ እንደረዘመ አውቃለሁ። ለእናንተ ብዙ ነገሩን ለማሳየት ስለፈለኩኝ ነው ማለት ነው። ይህንን AI ተጠቅማችሁ ጀነሬት ያደርጋችሁትን ኢሜጅ ኢቲ ላይ እንትን ላይ ራሱ ፋይበር ላይ ራሱ እናንተ መሸጥ ትችላላችሁ። ፋይበር ላይ ስቶክ AI ኢሜጅ ጀነሬሽን የሚል አለ። እሱን እና ደግሞ የተለያዩ AI ጀነሬትድ ኢሜጆች የሚሸጡባቸው ቦታዎች አሉ። እነሱ ላይ ዌብሳይቶቹን ማሳያችሁናል በሌላ ቪዲዮ። እነሱ ላይ መሸጥ ትችላላችሁ ማለት ነው። አመሰግናለሁ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ቻናሌን ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረጋችሁን አሁንም እንዳትረሱ። ለኔ ሄልፕፉል ስለሆነ ነው ማለት ነው። አመሰግናለሁ።